መላላጫና መቋረጫ ይለያል። አይ ላላ ይለያል። 2,900,099 wait አኪ ለጻፋት ለጻፋት እስኪ ወክራ በግ በቤት በበግ በበግ ቤት ደገባ አውዳሞ ሲመጣ በጣም በሩባንጆ በከተማ ጉዝባዝ የበጉ የዶሮ የሳናቱ ጓና ደረሰን እንደምን አላችሁ ቤተሰቦቻችን? ሰላም ናችሁ ወይ? ዛሬ እንግዲህ ፋሲካ ነው፣ በዓል ነው፣ ፍስሐ ነው። ጌታችን ተነስተዋል። የስቃይ ዘመን አልቋል፣ ፍስሐ ሆኗል፣ ፋሲካ ሆኗል ማለት ነው፣ ደስታ ሆኗል። እንዴት አላችሁልን? ሰላም ናችሁ? እንኳን አደረሳችሁ። ዛሬ ፋሲካ ነው እንግዲህ እንደተለመደው ጥያቄ ለመንገደኞች ከተማ እንወጣለን። የበግ ገበያ፣ የዶሮ ገበያ በየጉራንጉሩ እንገባለን። ጎንደር ከተማ እናሰሳለን ማለት ነው። አሪፍ አሪፍ ጥያቄዎች ይዘናል። በዓል በዓል የሚሸጡ ጥያቄዎች ይዘናል ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ከቆያችሁ ትስቃላችሁ፣ ትዝናናላችሁ፣ የማታውቁትን ታውቃላችሁ። እየሳቅን እስከ መጨረሻ እንቆያለን ማለት ነው። ለመንገደኞች ከምጠይቃቸው ጥያቄዎች መካከል አንዱን ለእናንተ እጠይቃችሁና በኮመንት መልሳችሁን ትሰጡኛላችሁ። ጥያቄው እንግዲህ እንደየ አካባቢው መልሱ ስለሚለያይ ለእናንተ ልጠይቃችሁና እንደየ አካባቢያችሁ ትመልሱልኛላችሁ። ኮመንት ላይ አስቀምጡልኝ። ሴት የማትበላው የዶሮ ብልት፣ በማህበረሰቡ ሴት የማትበላው የዶሮ ብልት ተብሎ የሚታሰብ ወይም ደግሞ ክልክል ነው ሴት ብትበላው ጥሩ አይደለም የሚባል የዶሮ ብልት ወይም የዶሮ ስጋ ምንድን ነው ነው ጥያቄው። ይህን ትመልሱልኛላችሁ ማለት ነው። እኔ ደግሞ የመለሳችሁትን በሙሉ በቪዲዮ ይዤ እመጣለሁ ማለት ነው። ትክክለኛ መልስ ለመለሰ ሰርፕራይዝ የሆነ ሽልማት ይኖረናል ማለት ነው። ከዚህ በተጨማሪ በዓልን የት ሆናችሁ እያሳለፋችሁ ነው? እስኪ ኮመንት ላይ አስቀምጡልኝ በእውነት ኮመንት ላይ አስቀምጡልኝ። ይህን ቪዲዮ እያያችሁ ያላችሁ ሰዎች የት ሁናችሁ እያያችሁ ነው? ከሀገር ውስጥ ናችሁ? ከሀገር ውጭ ናችሁ? በየትኛው ክፍለ ሀገር ናችሁ? በየትኛው ከተማ ሁናችሁ ቪዲዮን እያያችሁ ነው? ኮመንት ላይ አስቀምጡልኝ። የጥያቄውንም መልስ ኮመንት ላይ አስቀምጡልኝ ማለት ነው። እንዲህ አይነት የበዓል ጥያቄዎች ዞር ዞር እያልኩኝ በበግ ገበያ፣ በዶሮ ገበያ፣ ለበዓላት ገበያ ሊሸምቱ ሰዎች ሰብሰብ ባሉበት አካባቢ እየዞርኩኝ እጠይቃለሁ። ዘና የሚያደርግ ቪዲዮ ይኖረናል ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ ዘና ትላላችሁ። አብራችሁን ቆዩ። በድጋሚ እንኳን አደረሳችሁ፣ መልካም የፋሲካ በዓል ይሁንላችሁ። አውዳመ ሲመጣ በጣም በሩባንጆ በከተማ ጉዝባዝ የበጉ የዶሮ የሳናቱ ኦህ የቀደደ እንደ ተዋጅ ጀንበር ዘራሩ ተላብሶ በደስታ በፍቅር አውዳመ ሲመጣ የበግ ገበያ ከአምናው አሁን የተሻለ ነው። ዘንድሮ በጣም አሪፍ ገበያ ነው ያለ። ውድ ነው? አሁን እንዴት ነው? ቅናሽ ነው? ቅናሽ ነው። አሁን ደህና በግ ስንት ይባላል? ደህና በግ 10። እሺ፣ ዶሮ እየገዛች ነበርና ዶሮ እንዴት ነው? ውድ ነው? ከድሮ አንጻር? ከድሮ አንጻር በጣም ውድ ነው። አሁን የዶሮ ስንት ገዛች? ይሄ 650። 650 በግ ጥሩ ነው፣ መካከለኛ ነው ገበያው። ያው ከድሮ አንጻር እንዴት ነው? ከድሮ አንጻር ዘንድሮ ጨምሯል። ተወዷል? አዎ ተወዷል። እሺ፣ ገበያ እንዴት ነው? ገበያ ጥሩ ነው። ያው ትንሽ ውድ የዶሮ ውድነት ከአምናው ከነበረው እንዴት ነው? ዘንድሮ ይወደዳል ወይስ አንድ ነው? በጣም ውድ ነው። ዘንድሮ በጣም ጨምሯል። ዶሮ ስንት ብልታለን? 12 አራት ንገሪ። መላላጫ መላላጫ፣ ክንፍ ክንፍ፣ ፈረሰኛ እና አረበነት። ወይ መቋደሻ መቋደሻ። መላላጫና መቋደሻ ይለያያል? አይ ላላ ይለያል። 12 አራቱን ንገረኝ። አጭር ቀልጠም አጭር ቀልጠም፣ ረጅም ረጅም፣ ክንፍ፣ ፈረሰኛ። ተባብራችሁ ነው የመለሳችሁት። 12 አራቱን ንገረኝ። መላላጫ፣ ጭን፣ ፈረሰኛ። አንድ ጋር እሺ፣ ቀይ መላላጫ፣ ጭን፣ ፈረሰኛ፣ ክንፍ እና ይሄ አጭር ጭን፣ ረጅም ጭን፣ አጭር ጭን አለ። 12 አራቱን ነገር እግር እግር፣ ጭን ጭን፣ ጉሮሮ ጉሮሮ፣ አራት ሶስት ይዛ ጉበት ነገር። ዶሮ 12 አራቱን ነገርኝ። አራት ፈረሰኛ ፈረሰኛ
አንድ ካራቶ ሁለቱን ስንቱን ልንገር? ፈረሰኛና ክንፍ ከም ጎነጎሮ አዛው ጫላ ላጫ ላጫ አ ላጭ እኔ ምልልህን 3 ጊዜ ሳተሰርፍ ትልኛለህ አሁን ምልውን ማለት ነው። በበግ ቤት በገባ በቤት ቤት ቤት በገባ በቤት ቤት ቤት በቤት ቤት በበግ ቤት በገባ በቤት በግ በቤት በበግ ቤት በገባ በቤት በግ በቤት በግ ቤት በገባ በቤት በግ በገባ በቤት በግ በገባ። እሺ እኛው አልበለስከው በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ በበግ ቤት ቤት ገባ በበግ ቤት በግ ገባ በበግ ቤት በግ ገባ በበግ ቤት በግ ገባ በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ። ነጋዴው 3 ሚሊዮን ዶሮ ወደ ገበያ ይዞ ወጣ። 7 ሸጠ። ስንት ይቀራል? 3 ሚሊዮን ዶሮ ይዞ ወጣ። 3 ሚሊዮን ነው ይዘንታ? 3 ሚሊዮን ዶሮ ይዞ ወጣ ወደ ገበያ። 7ቱን ብቻ ሸጠ። ስንት ይቀራል? 777 800 3 ሚሊዮን አይደል ያልከ? ከ3 ሚሊዮኑ 7 ሸጠ። 7 ሸጠ 2 ሚሊዮን 877 እሺ። ነጋዴው 3 ሚሊዮን ዶሮ ወደ ገበያ ይዞ ወጣ። 3 ሚሊዮን ዶሮ 7 ብቻ ሸጠ። ስንት ነው የሚቀረው? እሺ 2 ሚሊዮን 900 2 ሚሊዮን 900 90 አኪል ጻፋት ሁለት እስኪ ወክራ 2 ሚሊዮን በቃ ከ3 ሚሊዮን 700 እኮ 2 ሚሊዮን 997 97 2 ሚሊዮን 900 2 ሚሊዮን 9900 2 ሚሊዮን 9997 2 ሚሊዮን 93 ማለት ነው። እስኪ 2 ሚሊዮን 9000 900 93 3 ሚሊዮን 3 ሚሊዮን ዶሮ ይዞ ወጣ። 7 ብቻ ሸጠ። 23 ኖ 2 ሚሊዮን 300 ሺህ ነው። 7 ዶሮ ነው የሸጠው። 7 ነው። ከ3 ሚሊዮን 7 ዶሮ ሺህ ስንት ይቀራል? 2 ሚሊዮን 900 93 3 ሚሊዮን ዶሮ 3 ሚሊዮን ዶሮ ይዞ ወጣ። 7 ብቻ ሸጠ። 2 ሚሊዮን 900 77 አዎ 7 ሸጠ። 97 93 አዎ 93 ምን ብር ዶሮ 3 ሚሊዮን ዶሮ ይዞ ወጣ። 7 ሸጠ። መጨረሻ ምን ይቀራው? ስንት ነው? 2 ሚሊዮን 900 ሺህ 2 ሚሊዮን 900 ሺህ 99 አሚን 900 ሺህ ዌት 2 ሚሊዮን 900 ሺህ 993 ዲናር ምንድነው? ዲናር ወይም በ30 ዲናር ተሸጠ ክርስቶስ ምናምን ይባላል። ዲናር ምንድነው? ገንዘብ ብር ብር አዎ። ጌታችን በ30 ዲናር ተሸጠ ተላልፎ ተሰጠ ይባላል። ዲናር ምንድነው? ዲናር ማለት በወቅቱ ሮማውያን ይገበያዩበት የነበረው የብሩ ወይም የመገበያያ የሳንቲም ብር ስም ማለት ነው። ዲናር ምንድነው? ሳንቲም። ዲናር እንግዲህ ከስቅለት በዓል ጋር አያይዤ ስናገር ጌታችን መድኃኒታችን ኢየሱስ ክርስቶስን ይሁዳ በ30 ዲናር ሸጠው ይላል። ዲናር ማለት የአይሁዶች የአይሁዳውያን ሳንቲም መገበያያ የቄሳር ምስል ያለበት ሳንቲም ማለት ነው። ዲናር ቅርጫ ምንድነው? ስጋ ነው። የበሬ ስጋ ቅርጫ ይባላል። ስጋው እንዳለ አይ እንዳ ያው ሲከፋፈል ሲከፋፈል ነው ቅርጫ የሚባለው። ቅርጫ ማለት መከፋፈል። የምን መከፋፈል? የሰዎች ጋራ ከበጋራ የምታደርገው ወይም ወል ለአራት ወይም ለአምስት የሚሆን ወይም አዛም በላይ ለሆነ ነገር ቅርጫ ይባላል። ቅርጫ ማለት መከፋፈል ማለት ነው። ምን መከፋፈል? ለምሳሌ አንድን ነገር
በግሩፕ ሆነ ስትከፋፈሉ ያቀርጫ ይባላል። ለምሳሌ ስጋ ለምሳሌ በግሩፕ ሆነ አርደ ስትከፋፈሉ ያቀርጫ ሊባል ይችላል። ሌላም ነገር ከስጋ ወጭ ቅርጫ ይሆነ? ብዙ ጊዜ በስጋ ነው የተለመደ ይሄ ነገር። ሌላ ነገር ይችላል። ቅርጫ ማከፋፈል? ምን ማከፋፈል? ስጋ ማከፋፈል። እስቲ አብራራልኝ እንዴት ነው? ስጋ ማለት ህብረተሰቦች ባንድ ሆኖ አንድ በሬ ይገዙና 12 ቆረጣ ወይ ከ6 ቆረጣ ያነ ቅርጫ የሚባለው ተከፋፍሎ ነው መወሰድ የተዘጋጁበት ነገር ማለት ነው። እሱ ቅርጫ ይባላል። አ ቅርጫ ማለት እንደዚህ የሰፈር ሰዎች ወይም በአካባቢ አባወራዎች ተሰብስበው አንድ ከብት በጋራ ገዝተው ለምሳሌ አንድ ከብት ከ6 ጎን ከኩል ነው የሚከፈልና እንደ መደብ ማለት ነው። ስለዚህ መደብ የሚከፋፈሉት ያ ቅርጫ ሰጋ ይባላል። ውድ ቤተሰቦቻችን የዛሬው ቪዲዮአችን ይህንን ይመስል ነበር። እንግዲህ የበዓል ቪዲዮ ጥያቄ ለመንገደኞች ብለን በየገበያው የበገበያ የድሮ ገበያ እየጎበኘን ያዘጋጀነው የበዓል ፕሮግራም ይህንን ይመስል ነበር። ያያችሁትን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁ ተስፋ እናደርጋለን። ሰብስክራይብ እያደረጋችሁ ቤተሰቦቻችን ሁኑ። ሀሳብ አስተያየታችሁን ኮመንት ላይ አስቀምጡልን። ሼር እያደረጋችሁ ለወዳጅ ዘመዶቻችሁ አድርሱልን። በድጋሚ እንኳን ለትንሳኤ በዓል በሰላም አደረሳችሁ። መልካም የፋሲካ በዓል ይሁንላችሁ።